سلام تنست لينك وراتنا كبران كأمارة ميديا كوربوريشن نانتي سابا ستيديو ساعتون زغبو چاندو لمنانو لنانتار رسالو أمراتشون قويو يه إثيوبيا ستاسيكس آغلغلوتنا يه پلاننا لمات مينيستير عرديس يه ستاسيكس لمات پروغرام آس جمروال پروغرامو يه تقواماتن يمر رجايا سرعت بمازمن يه تقواماتن تساتفو بما قلبت يه لمات تقبارات لمكوون أجاج يهونال تبلوال كسالة سارات بليون بربلاي بجيت فساسي درق بطالي تبالو پروغرامو يتقواماتن يمرجا تراتي مارغاق سراوج يكات تالنوي تبالو اندال كاشتوا بابو تكتاين زغواز غاشتوال يفايت الرغو عدسو يستاتيك سلمات پروغرام اسكاون بسفات بالتسرباتشون ديهم بتزابونا بتغاننو يتقوامات ريپورتنا مسالي من رجا سبا سبنا سرچتلاي تكرتن دميا درق يستاتيك ساقل قلوتوانا دايركترو دكتر بكرشالي انستوال يمنغست بوقت لا يتمسرته وساني اندسات بمن رجا لا يتمسرته وساني اندسات لمات پروغراموش دمو وطيتا ماننا تاچون لما غم غم يمياسچل اكم لما فترن لما لكات يمياسچل من رجا አገራችን ምን ደረጃ ላይ እንደደረሰች ማሳየት የሚችል ጥራት ያለው ተአማኒነት ያለው መረጃ ለመረጃ ተጠቃሚ ማድረስ በተለይም ለፖሊሲ አውጪው ጥራት ያለውን መረጃ ማቅረብ ሴክተር መስሪያ ቤቶች ወይም ፖሊሲ ፈጻሚ አካላት ስራ ፈጽሞ ሲያበቁ እንዳለ ሪፖርት ከመደረጋቸው በፊት በስታቲስቲክስ መረጃ አመር ጥራታቸው ይረጋጋጣል ማለት ይሄን በማድረግ የተሳሳቱ መረጃዎች ተጋነኑ ወይ ደግሞ ያልተካተቱ መረጃዎች ጥራታቸውና ደረጃቸውን ጠብቆ እንዲበለጽጉ ይደረጋል የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በበኩላቸው ፕሮግራሙ ለመንግስት የፖሊሲ ቀረጻ ማሻሻያና መሰለል ልማት ተግባራት ስምሪት አጋዥ ሆናል ብለዋል በአጠቃላይ ውጤቱ የኢትዮጵያን ስታቲስቲክስ የመረጃ ደረጃ ከፍ የሚያደርግ ይሄ በዚህም ምክንያት የኢትዮጵያን ጂዲፒ ሪቤዝ እናረግበት ይሆናል ማለት ነው በዚህ በጨረሻ ላይ ውጤቱ ያ ይሆናል በዚህ ውስጥ የቴክኖሎጂ ግብአት ከፍተኛ ሁኔታ ጥቅም ላይ የሚውል ይሆናል ክትትል ግምገማ እቅድማ ቀድሜ የሚሰጠው ስራ የቱ መሆን አለበት የሚለውን ሁሉ ለመወሰን መረጃ ላይ የተመሰረተ ውሳኔ ለማድረግ ትልቅ ሚና ይጫወታል ማለት ነው 34 ቢሊዮን ብር አካባቢ ነው በዶላር ወደ 600 ሚሊዮን ዶላር አካባቢ የሚያወጣ ነው የ3 አመት ፕሮግራሙ ማለት ነው ለሀገሪቱ የ10 አመት እቅድና ለሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ያግዛል የተባለው የመርሃ ግብርም በተለያዩ ምክንያቶች ያልተከናወነውን የህዝብና ቤት ቆጠራ ስራ ማገዝና አሰራርን መደገፍ የሚችሉ 5 ፕሮጀክቶች መነደፋቸውን ዶክተር በከር አንስተዋል አንደኛው ፕሮጀክት የህብረተሰብ ጤና ሁኔታ የሚለካ ይሄንን ዘንድሮን ተገብረዋል ሁለተኛው ፕሮግራም ዋና የማክሮ ኢኮኖሚ መሰረት የሆኑ እነዚህ ጥቃቅንና አነስተኛ ጀምሮ እስከ ከፍተኛ እና መካከለኛ ኢንዱስትሪ ቆጠራ እናደርጋለን ማለት ነው ሶስተኛው ለአጠቃላይ የድህነት መጠን መሰረት የሆነ የመረጃ ምንጭ ነው ይሄ የስራ እድል ህብረተሰቡ የኢኮኖሚ አጠቃቀም የጊዜ አጠቃቀም የህብረተሰቡ የማህበራዊ ፍትህ ሙሉ በሙሉ የሚካተቱበት መረጃ የምንሰባስብበት ነው አራተኛው አጠቃላይ የግብርና ቆጠራ ነው የግብርና ቆጠራ የዛሬ 28 አመት የተካሄደ ቆጠራ ነው ይሄንን ቆጠራ እንደገና ዘንድሮ ዝግጅት እያደረግን ነው በቀሪው 2 አመታት ቆጠራውን ለመጨረስ አቀደናል በዚህ ፕሮግራም የተካተተው አንደኛው እሱ ነው ማለት ነው አምስተኛው የህዝብ ቆጠራ በዚህኛው መርሃ ግብር ውስጥ ስታቲስቲክስ አንዱ ነው ማለት ነው የብሔራዊ የስታቲስቲክስ ስርዓት ወደ ዘመናዊና ግልጽነት ያለው አሰራር እንዲያድግ እንዲሁም ባለም አቀፋዊ ተወዳዳሪነት የሚመራ እንዲሆን የህግ ማዕቀፎች ተዘጋጅተውለታል ተብሏል የደብረ ብርሃን ከተማ ምክር ቤት 4ኛ ዓመት 11ኛ ዙር 40ኛ መደበኛ ጉባኤውን ያካሄደ ነው በጉባኤው ላይ ከተማዋን የኢንዱስትሪ የቴክኖሎጂ የቱሪዝም ማዕከል ለማድረግ የተሰራ እንደሆነ በሪፖርቱ ተመላክቷል የኑሮ ውድነትን ለማረጋጋትም ከ10 ሺህ ኩንታል በላይ የግብርና ምርት የቀረበ ሲሆን አገልግሎት አሰጣጥን ለማዘመን የተሰሩ ስራዎችም ተገምግመዋል ለዓለም ላይ ኩን ተጨማሪ ዘገባ አዘጋጅቷል
የደብረ ብርሃን ከተማ ምክር ቤት አራተኛ ዙር 11ኛ አመት 40ኛ መደበኛ ጉባኤውን አካሂዷል። በጉባኤው ላይ የ2016 ግማሽ በጀት አመት የሥራ አፈጻጸም ሪፖርቶችን ያቀረቡት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ በድሉ ውብሸት ከተማዋን የኢንዱስትሪ ቴክኖሎጂና የቱሪዝም ማዕከል ለማድረግ እየተሰራ ነው ብለዋል። በዚህም በኢንቨስትመንት ዘርፍ በችግር ውስጥም ቢሆን ጥሩ ሥራ ተሰርቷል ሲሉ አቀርበዋል። በ2016 በአብራች ኢንዱስትሪ ዘርፍ የተመለመሉ ባለሀብቶች 167 ባለሀብቶችን በዚህ የጸጥታ ችግር ውስጥ ሆኖ ፕሮጀክቶችን መመልመል ተችሏል። የፌዴራል የከተሞችና መሰረተ ልማት ሚኒስቴርም ማግዞን በተለይ በሞዴልነት መርጦን ከወረቀት ነጻ አገልግሎት ይሄ የፋይል ቀበኛ የሚባለው ምክር ቤቶች በጣም ሲረግሙት የነበረው 39000 ፋይልን ስካን አድርጎ ወደ ዲጂታል እናስገባለን ብለን 38500 ፋይል ማደራጀትና ከወረቀት ነጻ አገልግሎት ጀምረናል። ስለዚህ ፋይል የሚጠፋበት የለም ማለት ነው። አሁን ባለው ደረጃ ሌሎቹም እንዲህ አይነት ሰርቪስ እንዲገቡ ዘመናዊ የመረጃ ዴስክ አገልግሎት የመገንባት ስራ ተሰርቷል። የብዙዎች ጥያቄ የሆነው የኑሮ ውድነትን ለማረጋጋት ህገወጥ ነጋዴዎችን ወደ ህጋዊ ማስገባት፣ የሸማች ማህበራትን ማጠናከርና ሌሎችም ስራ ስለመሰራታቸውም ገልጸዋል። ከተገኘው 2607 ህገወጥ ነጋዴዎች 2551 ነጋዴዎች ህጋዊ አሰራር ማስገባት የተቻለበት ሁኔታ ነው ያለው እና በገበያ ለመረጋጋት በተለይ የሸማች ማህበራትን በማጠናከር እንዲሁም ሌሎች ጅምላና አስመጭ ነጋዴዎችን በማበረታታት የ20 ሚሊዮን ድጋፍ ለኑሮ ማረጋጊያው ድጋፍ የተደረገበት ሁኔታ ነው ያለው። ጤፍ ወደ 5986 ኩንታል በአጠቃላይ በሸማቾች የቀረበበት ሁኔታዎች አለ። ስንዴ እንደዚሁም ወደ 437 ኩንታል፣ ማሽላ በ1857 ከፍተኛ ልዩነት እንዳለው መውሰድ ይቻላል። በከተማዋ 72 የመሰረተ ልማት ፕሮጀክቶችን ለመገንባት ቢታቀድም በገቢ አሰባሰብ ችግር ምክንያት 10 ብቻ ግንባታቸው መጀመሩን ገልጸው ቀሪዎቹ በጨረታና የውል ሂደት ላይ ስለመሆናቸው ተናግረዋል። መሰረተ ልማት 72 ፕሮጀክቶች ናቸው። በጥገናም በምን ጨረታ እስካሁን 54 ወጥቷል። ውል የተያዘባቸው 33 ፕሮጀክቶች ውል ተይዟል። ስራ የተጀመረባቸው 10 ፕሮጀክቶች ስራ ጀምረዋል። የታቀደው ገንዘብ ወደ 800 ሚሊዮን ነው። በዚህኛው ብቻ በመሰረተ ልማት መምሪያ የተጀመሩ ትልልቅ ፕሮጀክቶች የምኒልክ ፓርክ 5% ላይ ነው። የቢሮ ግንባታ የመሰረት ቁፋሮ ተጀምሯል። የደረቅ ቆሻሻ ግንባታው ጆ መምብሬን ማንጠፍ ስራ ተከናውኖ 90% ላይ ይገኛል። ከጥቂት ቀናት በኋላ ተጠናቆ የደረቅ ቆሻሻ ማስወገጃው የሚመረቅ ነው የሚሆነው። የመንገድ መብራትና የትራፊክ መብራት ግንባታ በጨረታ ሂደት ላይ ይገኛል። ገንዘብ መክፈል አቅማችን ጋር የተያዘ ችግር በማጋጠሙ የማጓተት ሁኔታዎች በፍጥነት እንዳንገባ እየታየበት ያለ ሁኔታ ነው። የምክር ቤቱ አፈ ጉባኤ የተከበሩ አቶ መንግስቱ ቤተ በምክር ቤቱ ውሎ የአስፈጻሚ አካላትና የቋሚ ኮሚቴዎችን ሪፖርት በማመሳከር ተቀራራቢ ውጤቶችን መመልከታቸውና በችግር ውስጥም ሆኖ አበረታች ስራዎች መሰራታቸውን ተናግረዋል። ዛሬም የነበረው ሪፖርቶችን በማቅረብና ይናበባሉ ወይ ከቋሚ ኮሚቴው ጋር የሚለውን ነገር ነበር ስናይ የነበረው። በዚህ መሰረት ጥሩ ደረጃ ላይ ያሉ ከወቅታዊ ሁኔታ ጋር ሳይገደቡ የሚቻለውን ያክል የተሰራ ስራ እንዳለ ይህንን እውቅና የምንሰጥበት ሁኔታ አለ። ቀጣይ ደግሞ አንጻራዊ ሰላሙ እየተስተካከለ ከመጣ ከዚህ የበለጠ ስራ እንጠብቃለን። ቋሚ ኮሚቴዎቹም በተለይ በመልካም አስተዳደርና አገልግሎት አሰጣጥ ዘርፉ ላይ በተደረጉ ክትትሎች ጥሩ ስራዎች መሰራታቸውን አንስተው አካባቢው ሙሉ በሙሉ ወደ ሰላም ሲመለስ የተሻለ ስራ እንደሚጠብቁም ተናግረዋል። ወጣት ተጠቃሚነት አለ፣ የስራ እድል ፈጠራ አለ፣ የተለያዩ ነገሮች ስላሉ እውነት ትክክል ወጣቶች ተጠቃሚዎች ናቸው ወይ፣ ለምንድን ነው ለመጠቀም ወይም ደግሞ ለመስራት የተቸገሩበት ነገር፣ አሁን ለምሳሌ በጀት የሚያነሱት ነገር አለ። እንደዚህ አይነት ነገሮችን ከከተማ አስተዳደሩ ጋራ ተጣምረው በቅንጅት እንዲሰሩ ነው የምናደርገው እና በጣም የተሻለ እንቅስቃሴ አለ። አገልግሎት ጽህፈት ቤት ብዙ ማማረር፣ ብዙ ለቅሶ የሚታይበት ነበረ። አሁን እንግዲህ በካሜራ ጭምር እየተደገፈ ነው። በሺ የሚቆጠሩ ፋይሎች ወደ ሞባይል ዳታ እየገቡ ያሉበት አግባብ አለና ወደፊት ሁሉ ነገር ተቀርፎ ሰው በአደባባይ የሚያይበት ነገር ይኖራል ብዬ አስባለሁኝ። በምክር ቤት ውሎ የስራ እድል ፈጠራ፣ የኑሮ ማሻሻያ፣ የበጀት የገቢና ሌሎችም ጉዳዮች የተዳሰሱ ሲሆን የቀረቡ ሹመቶችም ጸድቀዋል። በአማራ ክልል የሚገኙ የ2016 የዩኒቨርሲቲ መውጫ የሁለተኛ ጊዜ ተፈታኞች በክልሉ ኢንተርኔት ባለመኖሩ ምክንያት ለፈተና መመዝገብ አለመቻላቸውን ለአሚኮ ቅሬታ አቅርበዋል። ትምህርት ሚኒስቴር በበኩሉ ፈተናውን በድጋሚ ለመውሰድ ፈልገው በተለያዩ ምክንያቶች ምዝገባው ያልተሳካላቸው ተፈታኞች ቀጣይ በሚዘጋጅ ፈተና ላይ መሳተፍ ይችላሉ ብሏል። ራሄል ለምሰው እንደሚከተለው ዘገባውን አዘጋጅተዋለች።
የ2016 ዓመተ ምህረት ዩኒቨርሲቲ መውጫ ፈተናን በድጋሚ ለመፈተን በመጠባበቅ ላይ ላሉ ተፈታኞች ፈተናው ከጥር 27 እስከ የካቲት 1 2016 ዓመተ ምህረት እንደሚሰጥ የትምህርት ሚኒስቴር ማስታወቁ ይታወሳል። በአማራ ክልል በተከሰተው የሰላም ጦት ምክንያት ግን በተቋረጠው ኢንተርኔት አገልግሎት ዳግም ተፈታኞች ምዝገባ ማድረግ አለመቻላቸውን በመጥቀስ ምዝገባው እንዲራዘም ጠይቀዋል። ያው እንግዲህ ስሜ ዳምጠው ጥላሁን እባላለሁኝ። ያው የደወልኩት ከግሼ ነው። ያው ማለት እኛ ኦልሬዲ ቅሬታችን ከዚህ ከዲስታንስ ከርቀት ተፈታኞች ጋር ተያይዞ ለምሳሌ እሱ ፈተና ያለ ከ27 እስከ 1 አካባቢ ነው እንደዛ ነገር ነው እያሉ ያሉ ድጋሚ ተፈታኞች ማለት ነው። እና ምዝገባ እስከ 15 ምናምን ነበረ እና የተባለው ኦንላይን ካልሆነ ኦንላይን ምዝገባ አለው መሰለኝ። በእርግጥ በጣም አስቸጋሪ ነው ኦንላይን ለመመዝገብ ማለት ነው። ምክንያቱም ኢንተርኔት አክሰስ የለም። ሲቀጥል ያው በኢንተርኔት ስለሆነ ምዝገባ ማለት ነው ኦንላይን። አሁን በትምህርት ሚኒስቴር አሁን ላይ ባወጣው እንትን የግዜ ኤግዛም ምዝገባ ማለት ነው እና በጣም አስቸጋሪ ነው ማለት ሁሉን ያማከለ አይደለም። በጣም ከባድ ነው። ኢቭን ራሱ ያልሰማ ሰው ይኖራል ብዬ ነው የማስበው። ምክንያቱም በቃ በምን አሁን ላይ ያለው ኮኔክሽን ሁሉ ነገር በተዘጋጋበት ሰዓት፣ ይሄ ነገር ደግሞ ሁሉም ወደ የገጠር በገባበት ሰዓት ምዝገባ በጣም አስቸጋሪ ነበረ እና እኔ ራሱ በጣም ተቸጋግሬ በቃ ምንም ማድረግ አልችልም ብዬ ወስኝ በቃ መተው አለብኝ። በቃ ምን ማድረግ እችላለሁ እስከማድ ሁላ ደርሼ ነበረ። ኢንተርኔት ኮኔክሽን ኢንተርኔት አክሰስ በሌለበት ሰዓት አሁን በኢንተርኔት ተመዝገቡ ነው የተባለው። ኦንላይን ነው ምዝገባው የነበረው ማለት ነው። እና ምንድነው አሁን እኛ ከሁላችንም ያለ ነው ወደየ ሰፈር ገብተናል ማለት የግዜ ኤግዛም ባለፈው ፌል በማድረጉ ምክንያት ወደየ ቤተሰብ ሄደን ባለንበት ሰዓት አሁን ኦንላይን ምዝገባ ተባለ። ኦንላይን ደግሞ ያው እንደምታውቀው አማራ ክልል ላይ አይሰራም ኦንላይን ምዝገባ ማለት ነው። ምክንያቱም ኢንተርኔት ኮኔክሽን ስለሌለ ቢራዘም ጥሩ ነው ለተወሰነ ጊዜ ቢያንስ ለዝግጅትም ለምንም ደግሞ ምክንያቱም ተማሪም ለመዘጋጀት በዚህ ቀን ተብሎ አልተወሰነም ነበር አልተቆረጠም ነበረ። አሚኮም የተመዝጋቢዎችን ጥያቄ ለትምህርት ሚኒስቴር አቅርቧል። በትምህርት ሚኒስቴር ስር የከፍተኛ ትምህርት ጥራትና ብቃት ማሻሻያ ዴስክ ኃላፊ አቶ ሰይድ መሐመድ ምላሽ ሰጥተዋል። እንግዲህ እንደሱ አይነት ችግር ብዙም አልገጠመንም እስካሁን። እኛ ጋርም እንዲህ አይነት ጥያቄዎች ገብተው አልመጡም። ምክንያቱም በኦንላይን አፕላይ ለሚያደርጉት ብቻ ነው እንጂ እሱ ከዩኒቨርሲቲ ሊስት ለሚላክልን ምንም ችግር የለውም። ዩኒቨርሲቲዎች ልከውልናል። በየዩኒቨርሲቲውም ኮኔክሽኑን አግኝተው የሚልኩበት ሁኔታ ስላለ በተለየ መልኩ እዛ ላይ ችግር አልፈጠረብንም። እስካሁን የኦንላይን ምዝገባው ድጋሚ ተፈታኞች ናቸው ብለናል። ባለፈው ሐምሌ ላይ ተፈትነው ያላለፉ ድጋሚ የሚፈተኑ ናቸው። እሱ ላይ 10-12 ቀናት አካባቢ እንዲያመለክቱ ተደርጓል። ኦልሞስት ከምንጠብቃቸው አመልካቾች ውስጥ ብዙዎቹ ፈተናውን ለመፈተን አመልክተዋል። ፈተናውን በድጋሚ ለመፈተን ፈልገው በተለያዩ ምክንያቶች ምዝገባው ያልተሳካላቸው ተፈታኞች ትምህርት ሚኒስቴር ድጋሚ ፈተና ጊዜን ሲያዘጋጅ መፈተን የሚችሉ መሆናቸውን አቶ ሰይድ ጠቅሰዋል። መመሪያውም ያው አንድ ጊዜ ተፈተነው ያልተሳካላቸው ተማሪዎች ፈተናውን ደጋግመው መውሰድ እንደሚችሉ ያስቀምጣል የመውጫ ፈተና መመሪያና። ስለዚህ በዚህኛው ዙር ላይ መፈተን ካልቻሉ በቀጣይ ዙር ላይ አመልክተው መፈተን ይችላሉ እና የሚከለክል ነገር የለም። ሁለተኛ መመሪያው ራሱ ላልተገደበ ጊዜም ጭምር ነው የሚያስቀምጠው። ስንት ጊዜ ፈተናሉ ለሚለው ራሱ ላልተገደበ ጊዜ። ትምህርት ሚኒስቴር ፈተናውን በተወሰነው የጊዜ ገደብ ለማስጀመር ቅድመ ዝግጅቶች እያደረገ መሆኑንም አቶ ሰይድ ተናግረዋል። በተለያዩ ምክንያቶች የተቋረጠው የመንግስት ሰራተኞች የትራንስፖርት አገልግሎትን ለማስጀመር እየተሰራ እንደሚገኝ የሰሜን ሸዋ ዞን አስተዳደር ገለጸ። ችግሩን በዘላቂነት ለመፍታት የሚያስችል አሰራርን ለመዘርጋትም ታቅዶ እየተሰራ እንደሆነ ገልጿል። አበበች ዋላሸት ዝርዝር ዘገባ አዘጋጅታለች። በሰሜን ሸዋ ዞን አስተዳደርና በደብረ ብርሃን ከተማ አስተዳደር የሚገኙ የመንግስት ሰራተኞች በ2015 በጀት ዓመት ከመንግስት የሚያገኙት የትራንስፖርት አገልግሎት ነበራቸው። በ2016 በጀት ዓመት ግን ሰራተኞች አገልግሎቱን ማግኘት አልቻሉም። የከተማ አስተዳደሩ የትራንስፖርት ተጠሪ ጽህፈት ቤት የስምሪት ቡድን መሪ የሆኑት ወይዘሮ ፍሬ ህይወት በለጠ እንደሚሉት በተለያዩ ምክንያቶች አገልግሎቱ ተቋርጧል። አሁን ላይ አገልግሎቱን ለማስጀመር ስራዎች እየተሰሩ እንደሆነ ነው የሚናገሩት። የሁለት ባስ ጨረታ አልቆ ስራ ላይ ልናውል በነበረበት ሰዓት የሰሜን ሸዋ ዞን ትራንስፖርት ሁለት ሰርቪስ በጋራ ከተማው ላይ አራት ሰርቪስ ነበረ ስራ ላይ እንዲውል የሚደረገው። የሰሜን ሸዋ ዞን ትራንስፖርት ትንሽ ስለዘገየ እሱን ስንጠብቅ የእኛም ስራ ያልጀመረበት ሁኔታ ነው ያለው። ምክንያቱም ሁለቱ ባስ ብቻ
የሚመለከተውን ሰራተኛ ስለማያደርስ አንድ ከተማ ላይ ያለውን ማገልግሎት ላለመነጣጠል የነሱን ጠብቆ በጋራ መሄድ ተገቢነት ያለው ስለሆነ እሱን ነው እያደረግን ያለ ነው። አሁንም የቅድመ ዝግጅት ስራው አልቋል። የሰሜን ሸዋ ዞን ምክትል አስተዳዳሪ የሆኑት አቶ ተክለየስ በለጠ በበኩላቸው አገልግሎቱ መቋረጡ ለሰራተኞች ፈተና ሆኖባቸዋል፣ ችግሩ ከአቅም በላይ ስለሆነ ነው ይላሉ። በተፈጠረው የጸጥታ ችግር ምክንያት የዞን አመራርም የዞን መምሪያ ኃላፊዎችም ትኩረት አድርገው የነበረው ወደ ጸጥታ ስራ ሰላምን የማረጋጋት እና ሙሉ ትኩረትን ወደ ጸጥታ ስራ የማድረግ ችግሮች ስለነበሩ ይሄኛው ስራ ትኩረት ተነፍጎት ነበር ብሎ መውሰድ ይቻላል። ሁለተኛው ችግር በባለፈው አመት ያልተከፈለ ጨረታ አሸንፈው የነበሩ ተሽከርካሪዎች ተጫራቾች የአመት ሙሉ ክፍያ ያልተከፈላቸው ነበሩ አንዳንድ መምሪያዎች ላይ። እሱን ጥያቄ መልሶ እሱ ከበር ከተደረገ በኋላ ለ2016 አዲስ በጀት እንድናወጣ ኮሚቴ አቋቁመን ይህን ስራ እንዲሰሩ አሳይን አድርገን ነበር። እና ሶስተኛው ችግር ብለን የምንወስደው ጨረታ ከወጣ በኋላ ደግሞ ተጫራች ጠፋ፣ ለሁለተኛ ጊዜ ጨረታው እንዲወጣ እድል ፈጥሯል ማለት ነው። አሁን ላይ አገልግሎቱን ለማስጀመር ስራዎች እየተጠናቀቁ እንደሚገኙም ነው አቶ ተክለየስ የሚናገሩት። አሁን ባለው ሁኔታ ለሚቀጥሉት ስድስት ወራት ተሽከርካሪዎቹ ወደ ሰርቪስ እንዲገቡ ጨረታ ወጥቶ ጨረታው አሸናፊው ተለይቷል። በሚቀጥሉት 5 ቀናት ውስጥ ውለታ ተገብቶ የሚቀጥሉ 6 ወራት ወደ 2.5 ሚሊዮን ብር የሚደርስ ለ3 ትራንስፖርተሮች አሸናፊ ተለይቷል። በሚቀጥሉት ሳምንታት ስራው ይጀምራል የሚል እምነት ነው ያለን። በዘላቂነት ችግሩን ለመፍታት የሚያስችል አማራጭ አልታሰበም ወይ ላል ነው። ዘላቂ መፍትሄው ምንድነው? በዞን ደረጃ አምና ጀምረን የነበርነው ቋሚ ተሽከርካሪዎችን መግዛት ነው። ከሊዝ ነጻ የሆነ ከውጭ የማስገባት የራሳቸው ሹፌር ተቀጥሮላቸው የራሱ አሰራር ተቀርጾለት አንደኛ ኮስት ሚኒማይዝ ያደርጋል፣ ሁለተኛ አቬሌብል ነው፣ እዚሁ ታገኛለሽ፣ በፈለግሽው ጊዜ የምታዥው ነው የሚሆነው። እና የሚያስፈልግ የአውቶቡስ ቁጥሮች የሚያስፈልግ በጀት ጭምር ለክልል አሳውቀናል ባለፈው አመት። ይሄ እንግዲህ በሚቀጥለው አመት ከክልሎች ጋር ተነጋግረን ለመፍታት ጥረት ይደረጋል። የክልሉ መንግስት ጥያቄውን ከመለሰ ዘላቂ መፍትሄ ይመጣል ነው ያሉት ምክትል ኃላፊው። በብዝሃነት የደመቀችው የኢትዮጵያ ረጅም ዘመናትን የተሻገረችው በህዝቦቿ ያብሮነት መልካም ሴት ነው። አህመድ ሰይድ ይባላለሁ። ከሁለቱም ብሔር ነው የሚወለደው፣ ከአማራና ከአፋር ነው። የሁለቱ ክልል ህዝቦች ማህበራዊ መስተጋብር ምን ይመስላል? አባጋራ ኩሱን ትሎኑ ነንኳ ዱላክ አብረን እየኖርን አብረን ተዋልደን ተጋብተን አብረን እየኖርን ያለ ማህበረሰቦች ነን። እስካሁን ድረስም አሁን አማራለን። አማራዎች እዚህኛ ጋር እየኖሩ ነው። በሐዘንም በደስታም በሁሉም አንድ ላይ ነው የምንኖረው። እስካሁን ድረስ ተከባብሮና ተቻችሎ ሐዘኑንም ደስታውንም የሚያከብር ብሔር ነው። በዚህ በአፋር ክልል በእዋ ወረዳ ውስጥ ሐዘንና ደስታ፣ ግጭቶች፣ ችግሮች ሲያጋጥሙ ብቻ መግለጽ ያቀተኝ ጎሳ መሪ የሚባሉ አሉ። እንደገና ከቀበሌ ሊቀመንበሮች አሉ። ከዛም ደግሞ የወረዳው አመራሮችም አሉ። ተመልካቾች፣ ለሰዓቱ አዘጋጅንላችሁ ዘገቦች እነዚህን ይመስላሉ። ዘገቦቹን አንዱ አለመናነ ወደ እናንተ አደረስኩ። አብራችሁን ስለነበራችሁ ስለተመለከታችሁን አመሰግናለሁ። ጤና ይስጥልኝ።